የመደመር ትውልድ አብይ አህመድ ነባር ፍላጎቶች በአዲስ መልክ በመልካም ድራይ ቀራረብና ግንኙነት ምክንያት ከጥንት ጀምሮ በሁለቱ አካባቢዎች መካከለ የነበረው የሃይማኖት የባህል የቋንቋ የስልጣኔ የንግድ ግንኙነት በአዲስ ለውጦች ምክንያት የተለያየ ኢኮኖሚያዊ ፖለቲካዊና የደህንነት መልክ ያዘ ፍጥነቱና ክስተቱ እየጨመረ መጥቷል። በዚያው ልክ ለሁለቱም ወገኖች ይዟቸው የሚመጣው ድሎችና አደጋዎች አድጓል። ከቀይ ባህር በስተምስራቅ ያሉት ሀያላን የነዳጅ ሀብትና የያዙ ስትራቴጂካዊ ቦታ የሰጣቸውን አቅም ተጠቅመው የተለያዩ ፍላጎቶቻቸውን በመያዝ ወደ አፍሪካ ቀንድ እየመጡ ነው። እስካሁን በዘመናዊ ታሪክ የመካከለኛው ምስራቅ ሀገራት ወደ አፍሪካ ቀንድ መጡ እንጂ የአፍሪካ ቀንድ ሀገራት ኃይልና አቅም ይዘው ወደ መካከለኛው ምስራቅ ተሻግረዋል ሄዱ። ምዕራባውያን በመካከለኛው ምስራቅና በአፍሪካ ቀንድ አካባቢ ያላቸው ፍላጎት እየቀነሰ ነው። በአካባቢው ከነበራቸው የበላይነት ሚና ገሸሽ ማለታቸው ለመካከለኛው ምስራቅ አዲስ የፖለቲካና የደህንነት እድል ፈጥሯል። የአሜሪካ ከአካባቢው የደህንነት ስርዓት እየተላቀቀች መምጣት የአካባቢው ሀገራት ደህንነታቸውን ለማስጠበቅ በራሳቸው ክንድ ላይ ወደ መተማመን አሸጋግሯቸዋል። በሌላ በኩል የአፍሪካ ቀንድ ሀገራት የምዕራባውያን በአካባቢው ያላቸውን ቅስቀሳ እየቀነሰ መምጣቱ ሊፈጥር የሚችለውን የድጋፍ መቀዛቀዝ ለመተካት የመካከለኛው ምስራቅ ሀገራት እንደ ጥሩ አማራጭ ሆነዋቸዋል። በመሆኑም የመካከለኛው ምስራቅ ሀገራት ይዘውት የመጡትን ኢኮኖሚያዊና ወታደራዊ ድጋፍና ሌሎች ትብብሮች የአፍሪካ ቀንድ ሀገራት እጃቸውን ዘርግተው እንዲቀበሏቸው እያደረገ ነው። በሽብር ቡድኖች እንቅስቃሴ፣ በእርስ በርስ ግጭትና በሀገራት መካከል በሚደረጉ ጦርነቶች የመካከለኛው ምስራቅ ሀገራት የሰላምና የደህንነት ሁኔታቸው እየተፈተነ ነው። ስለዚህም ደህንነታቸውን ለማስጠበቅ ከራሳቸው አካባቢ በመቀጠል ትኩረት የሚያደርጉበት አካባቢ የአፍሪካ ቀንድ ነው። የአፍሪካ ቀንድ የመካከለኛው ምስራቅ የነዳጅ ኃይል ለሚተላለፍበት መስመር አዋሳኝ እንደመሆኑ የቀንዱ ሁኔታ ለአጠቃላይ የመካከለኛው ምስራቅ ፖለቲካ ትልቅ ተጽዕኖ አለው። ስለዚህም ደህንነታቸውን ለማስጠበቅ በሚያደርጉት ትኩረት ቀዳሚ ማዕከላቸው የአፍሪካ ቀንድ ነው። በሌላ በኩል ደግሞ በመካከለኛው ምስራቅ የሚከሰት ማንኛውም አለመረጋጋት በአፍሪካ ቀንድ ጂኦፖለቲካ ላይ ከፍተኛ ተጽዕኖ ያሳርፋል። በመሆኑም አንዱ አካባቢ ለሌላው አካባቢ ደህንነት አስፈላጊ ነው። ምንም እንኳ የአፍሪካ ቀንድ ሀገራት አቅም ፈጥረው ባህር ተሻግረው ወታደራዊ እንቅስቃሴ ባያደርጉም አቅሙ ያላቸው የመካከለኛው ምስራቅ ሀገራት የአፍሪካ ቀንድ የባህር ዳርቻዎች ወታደራዊ መስፈሪያዎቻቸው ሆነዋል። በቀንዱ ያሉ ወደቦች በእነዚህ ሀገራት ቁጥጥር ስር እየዋሉ ነው። በጂኦፖለቲካ የተሳሰሩ አካባቢዎች በመሆናቸው በእያንዳንዱ ነጥብ ላይ የሚፈጠሩ ሁኔታዎች ከደህንነት ስጋት አንጻር ይታያሉ። ለዚህም ነው ፍጹም ኢኮኖሚያዊ የሆነውና ከልማት ፍላጎት የሚነሳው የህዳሴ ግድብ እንደ ደህንነት ስጋት ተቆጥሮ በአፍሪካ ቀንድ ለተፈጠረው ፈጣን እንቅስቃሴ ምክንያት የሆነው። የህዳሴ ግድብ በጠንካራ ጥረት ወደ ጥሩ አፈጻጸም መግባቱ በአካባቢያችን ከተፈጠሩ አዳዲስ ሁኔታዎች ጋር ተዳምሮ በአፍሪካ ቀንድና በመካከለኛው ምስራቅ ሀገራት ላይ ትልቅ ለውጥ አስከትሏል። ይህንን ተከትሎ በቀጠናችን ሰፊ ወታደራዊና የደህንነት እንቅስቃሴ እንዲሁም ፖለቲካዊ ተጽዕኖ ለማሳረፍ የሚደረጉ ጥረቶች ተበራክተዋል። መካከለኛው ምስራቅ በአብዛኛው በረሃማ ነው። እንደ ሳውዲ አረቢያ ያሉ ሀገሮች ምንም አይነት ወንዝ የላቸውም። በመካከለኛው ምስራቅ 3 የውሃ ቀጠናዎች አሉ። የአባይ፣ የዮርዳኖስ፣ የኤፍራጥስና የጤግሮስ። አባይ ከኢትዮጵያ እስከ ግብጽ፣ ኤፍራጥስና ጤግሮስ ሶሪያ፣ ኢራቅና ኢራን፣ ዮርዳኖስ ደግሞ እስራኤልና ዮርዳኖስን ያዳርሳሉ። በዚህም የተነሳ የውሃ ፖለቲካ የመካከለኛው ምስራቅ ዋናው ፖለቲካ እንዲሆን አድርጎታል። በሶስቱ የውሃ ቀጠናዎች የሚፈሱ ወንዞች በአንዳንድ ስፍራዎች ላይ ግብርናን ለማልማት እድል ሰጥቷቸዋል። ጥንታዊ የሆነው የግብርና ስራም የተወጠነው በእነዚህ አካባቢዎች ነው። የሰው ልጅ ዘመናዊ አኗኗር የውሃ ፍጆታን ጨምሮታል። በዚህም የተነሳ የመካከለኛው ምስራቅ ሀገሮች ለዘመናዊ አኗኗርና ለግብርና በቂ የሆነ ውሃ ማግኘት አልቻሉ። አብዛኛው አካባቢም በተፈጥሮ የንጹህ ውሃና የለም መሬት እጥረት አለበት። ይህም በአካባቢው የምግብ ዋስትናን ለማረጋገጥ ትልቅ እንቅፋት ሆኗል። ሀገራቱ አብዛኛውን የምግብ ፍላጎታቸውን የሚያሟሉት ከሌሎች ሀገራት በማስገባት ነው። ይሁንና የዓለም የምግብ ዋጋ ለመረጋጋት በአብዛኛው የውጭ ሀገራት ምግብ ምርት ላይ ለተንጠለጠሉት የመካከለኛው ምስራቅ ሀገራት ስጋትን ፈጥሯል። በመሆኑም የምግብ ዋስትና ጥያቄዎቻቸውን ለመመለስ ከፍተኛ የግብርና አቅም ወዳለበትና ቅርባቸው ወደ ሆነው የአፍሪካ ቀንድ አካባቢ እንዲሳቡ አድርጓቸዋል። በሁለቱም አካባቢዎች የምግብ ዋስትና ጉዳይ ትልቅ ጥያቄ ነው። አንደኛው በተፈጥሮ ምክንያት ምግብን ለማምረት እጅግ አዳጋች ሆኖበታል። ሌላኛው ተፈጥሮ ቢያድለውም ተፈጥሮ ለመጠቀም አቅም ባለመፍጠሩ ተቸግሯል። በሁለቱም አካባቢዎች የምግብ ዋስትና ጥያቄ ኢኮኖሚያዊ የደህንነት ጉዳይ ነው። ሀገራችንን ጨምሮ የአፍሪካ ቀንድ ሀገራት ባንጠቀምበትም ብዙ ሊታረስና ሊለማ የሚችል የግብርና አቅም ያለው መሬት አለ።
ኢትዮጵያ የአፍሪካ የውሃ ማማ ናት። ወንዞች፣ ሐይቆች፣ ጅረቶችና ምንጮች በብዛት አሏት። አራት አይነት የአየር ንብረት ታድላለች። ሊታረስ የሚችል አያሌ መሬት አላት። በዚህም በመካከለኛው ምስራቅ ያለውን የምግብና የንጹህ ውሃ ፍላጎት ለማሟላት የአፍሪካ ቀንድ ጥሩ አማራጭ ነው። ሀገራቱም ወደ አፍሪካ ቀንድ ከሚያማትሩበት አንደኛው ምክንያት ለግብርና ተስማሚ የሆነ ተፈጥሯዊ አቅም ፍለጋ እንደመሆኑ በምግብ ራሳቸውን ለመቻል በግብርና ላይ አያሌ መዋለ ንዋይ ለማፍሰስ ይንቀሳቀሳሉ። ይህም በቀጠናዎቹ መካከል የንግድና የኢንቨስትመንት ልውውጥን እያሰፋ ለመሄድ የሚያስችል ትልቅ እድል ነው። በአፍሪካ ቀንድ እያደገ ያለው ኢኮኖሚ ሊለማ የሚችል እምቅ ኢኮኖሚያዊ አቅምና ሰፊ የህዝብ ቁጥር ለመካከለኛው ምስራቅ ሀገራት ሰፊ የገበያ አማራጭ፣ የኢንቨስትመንት እድልና ከፍተኛ የሰራተኛ የሰው ኃይል ምንጭ ነው። ለሀገራችንና ለአፍሪካ ቀንድ ሀገራት ምርታቸውን ወደ ዓለም አቀፍ ገበያ ለማድረስ ቅርቡና ጥሩ አማራጭ መካከለኛው ምስራቅ ነው። ዱባይና አቡዳቢን የመሳሰሉ ከተሞች የብዙ ሀገራት ምርት መዳረሻዎችና ብዙ ህዝብ ለመገበያየት የሚከተምባቸው ከተሞች ናቸው። የሀገራችን ምርቶች ዓለም አቀፍ ገበያን ዘልቀው ገብተው ተወዳዳሪ እንዲሆኑ በቅርብ ርቀት ያሉት ዱባይን የመሳሰሉት የንግድ ከተሞች መውጫ በሮች ናቸው። የመካከለኛው ምስራቅ የንግድና የቱሪስት ከተሞች ሀገራችንን ለማስተዋወቅ ትልቅ እድል የሚሰጡ እንዲሁም ለሀገራችን የተለያዩ የገቢ ምርቶች በቅርብ ርቀት የሚገኙ መነሻዎች ናቸው። ከዚህም በተጨማሪ መካከለኛው ምስራቅ ለሀገራችንና ለቀንዱ ሀገራት ከውጭ ለሚላክ ገንዘብ ወይም ሪሚታንስ አንዱ ምንጭ ነው። በፍጥነት እያደገ ያለ የህዝብ ቁጥር ያለበት የአፍሪካ ቀንድ ብዙ የሰው ኃይል ፍላጎት ላለበት መካከለኛው ምስራቅ የሰራተኛ ኃይል ፍላጎት ምንጭ ነው። ኢትዮጵያውያንና የቀንዱ ሀገራት ዜጎች ለስራ ፍለጋ የስደታቸው መዳረሻ ከሚያደርጉት አካባቢ መካከለኛው ምስራቅ አንዱና ቀዳሚው ነው። ወደ አካባቢው የተሰደደው እጅግ ብዙ ህዝብ ለባህረ ሰላጤው ቀላል የማይባል የሰራተኛ ኃይልን ይሸፍናል። በመሆኑም ይህ የአፍሪካ ቀንድን መነሻ ያደረገ ከፍተኛ የሰው ኃይል ለተነሳባቸው ሀገራት ከፍተኛ የውጭ ምንዛሬ ምንጭ ነው። ነገር ግን በአብዛኛው ይህ የሰው ኃይል በህገ ወጥ መንገድ የተሰደደና ያልሰለጠነ ነው። በዚህም የተነሳ በአነስተኛ ክፍያ የሚሰራ ሲሆን ለብዙ ስቃይና እንግልት የሚዳረግ ነው። በባህረ ሰላጤው ሀገራት የተሰደደው ህዝብ ለተለያዩ ውዝግቦች ምንጭም ነው። በአብዛኛው በህገ ወጥ መልኩ የተሰደደ እንደመሆኑ ለተሰደደባቸው ሀገራት ስጋት መሆኑ አይቀርም። ይህንና ሌሎች ጉዳዮችን ተከትሎ የሚደርስበት ስቃይ ደግሞ የስደት መነሻ በሆኑ ሀገራት መንግስትና ህዝብ ዘንድ ቅሬታን አለፈ ሲልም ብሔራዊ ውርደትን የሚፈጥር ነው። ከዚህም በተጨማሪ በሀገራችን ላይ ተጽዕኖ ለማድረግ እንደ መሳሪያ ሲጠቀሙበት ይስተዋላል። ይህ ሰራተኛ የሰው ኃይል በስደት ብዙ ችግሮች የሚስተዋሉበት ቢሆንም ለአፍሪካ ቀንድ ሀገራትም ይሁን ለመካከለኛው ምስራቅ ሀገራት ብዙ አበርክቶ አለው። በስርዓት ከተያዘ ደግሞ ችግሮችን በመቀነስ አበርክቶ ከዚህም በላይ ከፍ ሊል ይችላል። የባህረ ሰላጤው ሀገራት ከተወላጁ ይልቅ በስደት የመጣው ህዝብ ቁጥር የሚበልጥባቸው በስደተኞች የተገነቡ ናቸው ማለት ይቻላል። እንደ ህንድ የመሳሰሉ ሀገራት የሰለጠነ የሰው ኃይላቸውን በመላክ ለሀገራቱ ግንባታ ትልቅ አስተዋጽኦን አድርገዋል። ለራሳቸውም ዘርፈ ብዙ ኢኮኖሚያዊ ጥቅም አግኝተዋል። በመሆኑም የሰው ኃይሉን መልክና ቅርጽ ማስያዝ ቢቻል ለሁለቱም አካባቢዎች ከፍተኛ ኢኮኖሚያዊ አበርክቶ ያለው ጠንካራ የግንኙነት መስመር መሆን ይችላል። ሽሚያ ከአፍሪካ ቀንድ ሳህን። በመካከለኛው ምስራቅና በአፍሪካ ቀንድ ሀገራት በአንዱ አካባቢ የሚታይ የእሳቤ፣ የሃይማኖት፣ የፖለቲካ ወዘተ ልዩነቶችና መከፋፈሎች፣ ይህንንም ተከትሎ የሚመጣው ሽኩቻ በሌላው የቀይ ባህር ዳርቻ ላይ ይንጸባረቃል። በመካከለኛው ምስራቅ አካባቢ ያለው ሃይማኖታዊ መከፋፈል መስመሩን ጠብቆ በቀጠናችን ላይ ተጽዕኖን ያሳድራል። በመካከለኛው ምስራቅ ሀገራት መካከል ሃይማኖታዊና ፖለቲካዊ መልክን የቀላቀለ የእሳቤ ልዩነትና ውድድር አለ። ይህም የዓለም የፖለቲካ ስርዓት የኃይል ሚዛን ሽግግር ውስጥ መግባቱን ተከትሎ የበላይነትን ለመያዝ ወደ ለየለት ግጭትና ጦርነት ገብቷል። ሀገራቱ በቀንዱ ኢኮኖሚያዊና ደህንነትን የማስጠበቅ ውድድራዊ መልክ የተላበሰ ፍላጎቶች አሏቸው። በሃይማኖታዊና ፖለቲካዊ እሳቤ ክፍፍል ሳቢያ በመካከለኛው ምስራቅ ጠርቶ ያልወጣ የኃይል ሚዛን ፉክክር አለ። በዚህ ፉክክር የአንደኛው መስፋፋት ሌላኛው በቀንዱ ውስጥ የሮት ዓለም መሰረት የፖለቲካ ድጋፍና ኢኮኖሚያዊ ጥቅም እንዳይኖረው በመከላከል ላይ የተመሰረተ ነው። ይህ አይነቱ በውድድር ላይ የተመሰረተ መስፋፋት የቀንዱን ሀገራት በውድድር ጎራ ውስጥ በመክተት የመከፋፈል አዝማሚያ አለው። ይህም ብቻ ሳይሆን በሀገራት ውስጥ ባሉ የፖለቲካ ስንጥቆች ዘልቆ በመግባት ስንጥቆቹ እንዲሰፉ በር የሚከፍት ሆኗል። በነዳጅ ሀብት አቅማቸውን ያፈረጠሙት ሀገራት ወደ ቀንዱ ይዘውት የሚመጡት ረብጣ ዶላር በፋይናንስ እጥረት ለሚሰቃዩት የአፍሪካ ቀንድ ሀገራት ብዙ ችግሮችን ለመቅረፍ የሚያስችል ጥሩ የፋይናንስ አማራጭ። ይህ በውድድር ይዘውት የሚመጡት ድጋፍ በቀንዱ ሀገራት መካከል ያልተገባ ፉክክርና ውጥረትን ሲፈጥር ይታያል። ቀንዱን የፉክክራቸው ቅጥያ ሜዳና የእጅ አዙር መፋለሚያ በማድረግ
ውጥረት ውስጥ እየከተቱት ነው። በመሆኑም እነዚህ ከታሪክ የሚወራረሱ የግንኙነት መስመሮችና አዳዲስ ፖለቲካዊ ለውጦች መልካ ምድራዊ ቅርበት ያላቸውን ሁለቱን አካባቢዎች ይበልጥ ፖለቲካዊ በሆነ መንገድ በማቀራረብ ጂኦፖለቲካዊ አሃድ አድርጓቸዋል። በሁለቱ የቀይ ባህር ዳርቻዎች ባሉ ሀገራት መካከል ከምንም ጊዜ የበለጠ ጂኦፖለቲካዊ ትስስር እንዲፈጠር አድርጎታል። የቀይ ባህር ሁለት ጫፎች እንደ አንድ ጂኦፖለቲካዊ ቀጠና እንጂ እንደ ተለያየ ጂኦፖለቲካ የሚታይ አይደለም። ቀይ ባህር የአፍሪካ ቀንድ መጨረሻና የመካከለኛው ምስራቅ መጀመሪያ ተደርጎ ብቻ የሚታይ አይደለም። ቀይ ባህርን ተሻግሮ በአፍሪካ ቀንድና በመካከለኛው ምስራቅ መካከል እጅግ እየጨመረ የመጣ ጂኦፖለቲካዊ ቅርበትና ትስስር ተፈጥሯል። ቀይ ባህር የሁለት ክፍላተ ሀገራት የፖለቲካ፣ የኢኮኖሚ፣ የደህንነትና የመሰል ጉዳዮች መገናኛና መተላለፊያ መንገድ ነው። በዚህ ሁኔታው በእያንዳንዱ ሀገር ውስጥ እንዲሁም በሀገራት መካከል የሚለዋወጡ ፖለቲካዊ ሁኔታዎች በአጠቃላይ ጂኦፖለቲካዊ ሁኔታው ላይ ተጽዕኖ ይፈጥራሉ። ስለዚህም በዚህ አካባቢ የሚፈጠሩ እያንዳንዳቸው ጉዳዮች ተናጠላዊ ተደርገው የሚታዩ ሳይሆን ከሁለንተናዊ ጂኦፖለቲካዊ ተለዋዋጭነት ጋር የሚኖራቸው ሚና ምንድን ነው ተብሎ የሚቃኝ ነው። የትውልድን ትኩረት የሚሻ አካባቢ። ትውልዱ የመካከለኛው ምስራቅን መመልከቻ መነጽሩ በሶስት ተያያዥነት ባላቸው ነጥቦች ላይ የሚቃኝ ነው። የመጀመሪያው ለሀገራችን ባለው ቅርበት ነው። በዚህ መልካም ምድራዊ ቅርበትና ግንኙነት የተነሳ የሃይማኖት፣ የባህልና የስልጣኔ መወራረስ ተፈጥሯል። በአንዱ አካባቢ የተፈጠረ ነገር በሌላው አካባቢ አወንታዊም ሆነ አሉታዊ ተጽዕኖ ኖሮታል። ሁለተኛው ያለው መቀራረብ በአዲስ ለውጦችና ክስተቶች ታጅቦ ይበልጥ እርስ በርስ እየተሳሰረ የመጣው ጂኦፖለቲካ መፈጠሩ ነው። በዚህም ውስጥ በጋራ ልንሰራባቸው ወይም የልዩነት ነጥብ ሊሆኑ የሚችሉ እኛም እነርሱ ላይ እነርሱም እኛ ላይ የተለያዩ ፍላጎቶች ያለን መሆኑ ነው። ሶስተኛው ደግሞ እየተለወጠ ባለው ዓለም ውስጥ ካካበቱት አቅም የተነሳ ይበልጥ የተጠናከረ ዓለም አቀፍ ኃይል ሆኖ የመውጣት እድል ያላቸው መሆኑ ነው። በአፍሪካ ቀንድና በመካከለኛው ምስራቅ በተሳሰረ ጂኦፖለቲካ ውስጥ ጠንካራ አካባቢያዊ ኃይል መኖሩን የሚገነዘብ ነው። በዚህ መነጽር ውስጥ ትውልዱ ከአካባቢያችን ውጭ በሁለት የተሳሰሩ ጂኦፖለቲካዊ ከባቢዎች ውስጥ የሚንቀሳቀሱ ጠንካራ ተገዳዳሪ ኃይላት መኖራቸውን መገንዘብ አለበት። ከአካባቢዎቹ መተሳሰር ሊመጣ የሚችለውን አሉታዊ ተጽዕኖ ለመቀነስና በሚያግባቡ ጉዳዮች ላይ አብሮ ለመስራት መንቀሳቀስ ይገባል። ይህንንም ለማድረግ በቅድሚያ ከነባራዊ ሁኔታና ከጠንካራ ተገዳዳሪ ኃይል ጋር ለመደራደር የሚያስችል የመደራደሪያ አቅም መፍጠር አለበት። ትውልዱ የመካከለኛው ምስራቅ ሀገራት በአፍሪካ ቀንድ ላይ ያላቸውን ተሳትፎና ተጽዕኖ የሚወልደውን ጥቅምና አደጋ ሊዘነጋው አይገባም። እየተለወጠ ባለው ዓለም አቀፍ ስርዓትም ውስጥ ሊኖራቸው የሚችለው ቦታ ቀላል ስለማይሆን በትውልዱ ዓለም አቀፍ ግንኙነት ውስጥ ቁልፍ ስፍራን የሚይዙ ናቸው። በመሆኑም ተፈላጊውን ሀገራዊ ጥንካሬ ለማረጋገጥ የሀገራቱን የግንኙነት ሂደት በመመልከት በቀጣይ ሊኖር የሚችል እድልን ለመጠቀምና አደጋን ለመከላከል የሚያስችል ስራ መሰራት አለበት። ከነዚህ ሀገራት ጋር በእኩል ለመደራደር የሚያስችል ጂኦፖለቲካዊ አቅም መፍጠር ያስፈልጋል። እየሰፋና እያደገ የመጣው አቅማቸው እንዲሁም ከአፍሪካ ቀንድ ጋር ያላቸው ግንኙነት ለቀጣይ ትውልድ ከሀገራቱ ጋር የሚኖረው ግንኙነት አማራጭ ሳይሆን የግድ ትኩረት ሊሰጠው የሚገባው ጉዳይ መሆኑን ያሳያል። ሀገራቱ ለሀገራችን የመልማት እድልን የሚፈጥሩ ሰፊ የገንዘብ አቅም ያላቸው ናቸው። የንግድ ልውውጥ ሊያሰፋ የሚችል የገበያ መዳረሻ በሀገራችንና በመካከለኛው ምስራቅ ሀገራት ዘንድ መኖሩ ለግንኙነቱ ትልቅ እድል ነው። በሀገራችን ያለው ሰፊ የህዝብ ቁጥርና እያደገ የመጣው ኢኮኖሚ የሚፈጥረው የገበያ አቅምና በመካከለኛው ምስራቅ ያለው ከፍተኛ የፍጆታ ፍላጎት የንግድ ልውውጥን የሚያጠናክር ነው። በዚህ የግንኙነት ተሰስር ረገድ አንደኛው ትኩረታችን ሊሆን የሚችለው የግብርና አቅምን ማሳደግ ነው። የግብርና አቅምን ማሳደግ በአንድ በኩል ራሳችንን በምግብ በማስቻል ምግብን ተንተርሶ የሚቃጣብንን ዓለም አቀፍ ተጽዕኖ ለመመከት ያስችለናል። በሌላ በኩል ደግሞ የግብርና ምርቶችን በሰፊው ከሚያስገቡት ሀገራት ጋር ግንኙነትን ለማጠናከር ሁነኛ መሳሪያ ይሆነናል። የተለያዩ ሀገራት የግብርና ምርታቸውን ከመካከለኛው ምስራቅ ፍላጎት አንጻር ሰርተው አትራፊ ሲሆኑ ታይቷል። ጥራት ያለው፣ ደህንነቱ የተጠበቀና በስርዓቱ የታሸገ ምርትን ይዞ መቅረብ በተጠቃሚዎች ዘንድ እምነትን በመፍጠር በምግብ ገበያ ውስጥ ዘልቆ ለመግባት ያስችላል። የኢትዮጵያ ህዝብ ቁጥር በቀጣይ ዓመታት በከፍተኛ ሁኔታ እያደገ መምጣቱ አይቀርም። የህዝብ ቁጥሩ ማደግ ብቻ ሳይሆን ካለው ህዝብ መካከል አብዛኛውን ድርሻ የሚወስደው ኢኮኖሚያዊ አቅም የሆነው ወጣቱ ነው። ይህም መሆኑ በሀገር ውስጥ ሊፈጠር ከሚችለው ኢኮኖሚያዊ እሴት በተጨማሪ በሌሎች ሀገራት የስራ ገበያ ውስጥ ተሰማርቶ ተጨማሪ ሀብትን ሊያመጣ ይችላል። ነገር ግን ይህን እሴት ለማግኘት ትውልድ ተገቢውን ትምህርት እንዲቀስምና በተለያዩ ሙያዎች እንዲሰለጥን ማድረግ ይገባናል።
የሰለጠነ የሰው ኃይል በብዛት ማውጣት መቻል ከሀገር ውስጥ የሥራ ገበያ በተጨማሪ በመካከለኛው ምስራቅ የሥራ ገበያ ውስጥ አትራፊ ሆኖ ለማውጣት ያስችላል። ከዚህም ጋር የሕገ ወጥ ስደትን ጉዳይ መልክ ማስያዝ ያስፈልጋል። ከመካከለኛው ምስራቅ ሀገራት ጋር የሚኖር ግንኙነት የሚፈጥረው ብዙ ድል አለ። ነገር ግን የሀገራቱ በአፍሪካ ቀንድ የባህር ዳርቻዎች አካባቢ መብዛታቸው በወደብ ጉዳይ ላይ ተጨማሪ ተጽዕኖ የሚፈጥር የደህንነት ስጋት ነው። ከዚህም አልፎ የሀገራቱ ሽኩቻ በአካባቢያችን ሊፈጥረው የሚችለው ስጋት እንዲሁም በመካከለኛው ምስራቅ የሚነሱ ግጭቶች በሀገራችንና በቀንዱ ላይ የሚፈጥሩት ተጽዕኖ በትኩረት ሊጤን የሚገባው ነው። የሀገራቱ በቀጠናችን መስፋፋት የባህር በር አልባ የሆነችው ሀገራችን የወደብ አገልግሎት በተዘዋዋሪ በእነዚህ ሀገራት ስር እንዲወድቅ የሚያደርግ ነው። በመሆኑም ሀገራችን የወደብ አማራጭን ለመፈለግ የምታደርገውን ጥረት በማጠናከር ሊደርስባት የሚችለውን ተጽዕኖ መቀነስ አለባት። ከዚህም በተጨማሪ በቀጠናውና በባህር አካባቢ እየሰፋ በመጣው ወታደራዊ እንቅስቃሴ የሚፈጠረውን ስጋት ለመቀነስ ብሔራዊ ጥቅምን ማስጠበቅ የሚያስችል ተገዳዳሪ ኃይል ሆኖ ለመውጣት ትልቅ አቅም መፍጠር ያስፈልጋል። ከዚህ ጋር ተያይዞም ሁለንተናዊ ወታደራዊ አቅም መገንባትና የባህር ኃይል ግንባታን በልዩነት ማጠናከር አስፈላጊ ነው። በተጨማሪም በዲፕሎማሲ ረገድ ባልጠራው የሀገሪቱ ውድድር መካከል ለአንድ ወገን በማርላት ሊመጣ ከሚችለው ተጽዕኖ መጠንቀቅ ያስፈልጋል። ዲፕሎማሲያዊ ሚዛንን በመጠበቅ ሊያግባቡን በሚችሉ ጉዳዮች ላይ ከሁሉም ኃይላት ጋር ለመስራት ዝግጁ መሆን ውጤትን ያመጣል። መውጫ ከትውልድ ወደ ትውልድ። የቀደመው ትውልድ ላይ ይንጸባረቁ የነበሩ ሴቶች፣ አመለካከቶችና የኑሮ ዘይቤዎች ቀጥሎ በሚመጣው ትውልድ ላይ አሻራቸው ይገኛል። በተጠናም ይሁን ባልተጠና መንገድ የቀደመው ትውልድ ያለፈባቸው ሁኔታዎች፣ ክስተቶችና አጋጣሚዎች ለመጪው ትውልድ ግንባታ የበኩላቸውን አስተዋጽኦ ያበረክታሉ። አዝጋሚ የሆኑ ስነ ህይወታዊ ለውጦች እንደተጠበቁ ሆነው ትውልዶች የሚያልፉበት መንገድ ከነሱ በኋላ የሚመጡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎችን ቅርጽ ያስይዛሉ። የነዚህ ሁኔታዎች መቀያየር ከጊዜና ከስፍራ መለያየት ጋር ተዳምሮ ትውልዶች የተለያየ ጠባይና ባህሪ እንዲኖራቸው ያደርጋሉ። በ19ኛው መቶ ክፍለ ዘመን መጨረሻ በአውሮፓ የነበረው ትውልድ ኑሮውን የሚመራው በፋብሪካዎች ተቀጥሮ በሚያገኘው ገንዘብ ሲሆን፣ በአንጻራዊነት ከሌላው ዓለም በተሻለ በከፍተኛ ትምህርት ተቋማት የተማረ፣ የመብት ጥያቄዎችን የሚያቀነቅን፣ ፖለቲካዊና ማህበራዊ ለውጦች እንዲመጡ የሚታገል ነበር። በአንጻሩ በአፍሪካ የነበረው ህዝብ በቅኝ ግዛት ቀንበር ስር፣ በእስያ የነበረው ከጃፓን በስተቀር በፊውዳል ስርዓት ውስጥ፣ በደቡብ አሜሪካ የነበረው በሰፋፊ የጥጥና የሸንኮራ አገዳ አምራቾች የጉልበት ብዝበዛ ውስጥ አልፏል። በ20ኛው መቶ ክፍለ ዘመን የመጀመሪያው አጋማሽ በአውሮፓ ሁለቱን የዓለም ጦርነቶች፣ በአፍሪካ የጸረ ቅኝ ግዛት ትግሎችን፣ በአሜሪካ የሲቪል መብት እንቅስቃሴዎችን፣ በእስያና በደቡብ አሜሪካ ሶሻሊስታዊና አብዮታዊ እርምጃዎች የተቀጣጠሉበት ወቅት ስለነበር የትውልዱ ጠባይና ባህሪም ከእነዚህ ዋና ዋና ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁነቶች የተቀዳ ነበር። በሀገራችን ባለፉት 100 ዓመታት የነበሩ ትውልዶችን የቀረጹ የተለያዩ ሁነቶች አጋጥመዋል። ጦርነቶች፣ ፖለቲካዊና ኢኮኖሚያዊ ለውጦች፣ የዓለም የኃይል አሰላለፎች፣ ቴክኖሎጂ ወለድ መቀያየሮችና ሌሎችም ለትውልዱ ማንነት ጉልህ አስተዋጽኦ አበርክተዋል። ከአድዋ ማግስት የተፈጠረው ትውልድ በሀገራዊ ፍቅር የነደደና ጀብደኝነትን የሉዓላዊነታችን መጠበቂያ መሳሪያ አድርጎ ተመልክቷል። በአንጻሩ የዳግም የጣሊያን ወረራ ትውልዱ የዘመናን አስፈላጊነት በትምህርትና በቴክኒካዊ እውቀት የዳበረ ትውልድ ለሀገር ግንባታ ወሳኝ እንደሆነ እንዲያምን አድርጎታል። ከዚያ በኋላ በነበረው ዘመን እንደ ሰደድ እሳት በመላው ዓለም የተፋፋመው የሶሻሊስታዊ አይዲዮሎጂ በእኛም ሀገር ትውልዱ የሚንተከተክለት አጀንዳ ሆኖ ህብረተሰባዊት ኢትዮጵያ ወይም ሞት የሚሉ መፈክሮች ተስተጋብተውበታል። እሱን ተከትሎ የመጣው ትውልድም የእኩልነት ጥያቄዎችን ለጥጦ በመውሰድ እስከ መገንጠል በሚደርሱ የትጥቅ ትግሎች ውስጥ ያለፈ ነው። ተከታትለው የመጡት የዘመናዊት ኢትዮጵያ የመጀመሪያ ሶስት ትውልዶች ላይ ጉልህ የሆኑ ሁለት ድክመቶች እናገኛለን። የመጀመሪያው ድክመት ትውልዶቹ ከውጫዊ ተጽዕኖዎች አላመለጡ መሆናቸው ሲሆን፣ ሁለተኛው ደግሞ የጥቂት ልሂቃን የበላይነት የሚስተዋልባቸው መሆናቸው ነው። በወግ አጥባቂው ትውልድ ወቅት የሀገራችን ህዝቦች መሰረታዊ አስተዳደርና የስርዓት ለውጥ እንዲደረግባቸው በመፈለግ ህዝባዊ አመጾችን ማድረጋቸው መሬት ላይ ያለ እውነታ ቢሆንም በትውልዱ ዋና ዋና ልሂቃን ዘንድ ይስተዋል የነበረው ከባህር ማዶ የቀዷቸውን የለውጥ ሀሳቦች ከመኳንንቱ ፍላጎት ጋር በማይነጻጸር መልኩ የመተግበርና ጥገናዊ ለውጥ የማምጣት አዝማሚያ ነበር። አብዮታዊ ለውጥ የማምጣት ውጥን የነበራቸው የህልመኛው ትውልድ አባላት የሆኑት ጥቂት ልሂቃንም መሬት ላይ ካለው የህዝብ ፍላጎት ይልቅ ከውጭ ያገኙት ርዕዮተ ዓለምን ሙጥኝ ማለት የመረጡ ነበሩ። ልክ እንደ ህልመኛው ትውልድ ሁሉ ውል አልባው ትውልድም ለለውጥ ንቅናቄዎቹ መነሻ ያደረጋቸው ሀሳቦች፣ የትግል ስልቶችና የመፍትሄ ሞዴሎች ወደ ውስጥ ከመመልከት ይልቅ ወደ ውጭ አማተሩ ነበሩ። የመደመር ትውልድን የፈጠረው አብዮት አይደለም፣
ጥቂት ግለሰቦች ወይም የለውጥ ተዋናያን ሐሳብና ፍላጎታቸውን በጉልበት ጭነውበት የተፈጠረም አይደለም። በጊዜ ሂደት ትውልዱ ክፉና ደጉን ተመልክቶ የሚጠቅመውን መንገድ ለመምረጥ በሚያደርገው ሞተርተር ውስጥ የወለደው የጋራ ጠባይና የኑሮ ዘይቤ ነው። ይሄ በህዝብ ገፊነትና በብዙሃኑ ሊሂቃን ትብብር በታሪክ ሂደት የተፈጠረ የህብረተሰብ ያኗኗር ዘይቤ ለውጥ ፍጹም ነው አንልም። ብዙዎቹን ወደሚያግባባና ይሄ ነው ተብሎ ወደ ተበየነ ግብ ለመጓዝ የሚያስችለውን ትክክለኛ አቅጣጫ ገና በመፈለግ ላይ መሆኑም አይካድም። እንደቀደሙት ለውጦች ያለውን በዜሮ አባስቶና አማራጭ ምዕራፎችን ዘግቶ እንደ አዲስ ከመጀመር ይልቅ ቀስ በቀስ ሪፎርም እያደረጉ መጓዝን የመረጠ ነው። በዚህ ምክንያት ዙሪያውን ወንዞች ተደርድረው እንደሚያጠጡትና የዘሩበትን እንደሚያበቅል ለመሬት ተደርጎ ሊታሰብ ይችላል። በአግባቡ ከተያዘ መሬቱ ለብሩህ ዘመን መነሻ የሚሆን ትልቅ የለውጥ ስንቅ ነው። የልጆቻችንና የልጆቻችን ተስፋ የሚሆነውም የዛሬ ትውልድ አባላት እጅ ውስጥ ባለ ዘር ነው። ተስፋ የሚለመልመውና ትውልዱ እንዲስፋፋ የሚያደርገው መልካም ሰብል የሚበቅለውም ዘር ተዘርቶ ነው። በተመሳሳይ ተስፋችን ተክል ፍሬ ከማፍራቱ በፊት እንዲቀነጭር የሚያደርገውና አንቆ የሚገድለው አረምም ዘር አለው። ሁለቱም ዘር እንደ ለማፈር በቆጠር ነው የዛሬ ትውልድ ላይ ብንዘራው መብቀሉ አይቀርም። መልካም ዘር ያለው በብዛት እንዲያፈራ ብዙ ጥንቃቄና እንክብካቤ ይፈልጋል። በአንጻሩ አረሙ እንኳን ስፎን ብለን ዘርተ ነው ይቅርና ትናንት ጥቂት የነበረው አረም ያለ እንክብካቤ መስፋፋትና መብዛት ይችላል። በፖለቲካችን ውስጥ ትላንት እንደ ቀልድ የተዘሩና ችላ ተብሎ የታለፉ አረምና አሚካላዎች ሰፍተውና ገዝፈው ዛሬ ላይ የጋረጡብን ችግሮች ምን ያህል ህይወታችንን እንዳወሳሰቡብን ሁላችንም እናውቃለን። የዛሬ ትውልድ አባላት ለሚመጣው ትውልድ የተሻለች ኢትዮጵያን ለማውረስ መልካም ዘር መዝራት ብቻ በቂ አይሆንም። ከዚህ ቀደም የበቀሉ አረሞች ወደ ነገ እንዳይስፋፉ የማድረግ ድርብ ኃላፊነትም አለበት። የመደመር ትውልድ አብይ አህመድ